የምንፈልገው። አንተ በጫማላችን ላይ ስትሄድ እረር ነው የምንለው። አብይ ጋር እናንተ ዘመድ ናችሁ የምመስሉ ዝም ብዬ ሲያይ ማለት ነው። ዝም ብዬ ሲያይ ገና እኮ ነህ ገና መች ተነካ እግር ላይ ራሱ እሳት እየነደደ አይኔ ብልጭ ይላል። እኔ ስለሚቀጠቅጣችሁ ነው። አብይህን ደግሞ ለምን ትጠላለህ? አብይ ዛሬም ነገም ከነገ ወዲያ ማይገለበጠው እየገለበጠ ይኖራል። ድህነትን እየገለበጠ፣ የኢትዮጵያን ጉስቁልና እየገለበጠ፣ ኋላ ቀርነትን እየገለበጠ ደም አፈሳለሁ ወንድና ወንድ ሴትና ሴት አበላሻለሁ ምድርቷን። ዋናው ሉሲፌር ነኝ፣ ከዛ የበቀል መንፈስ ነኝ፣ ከዛ ድግምት ነኝ። ሉሲፌር ያንተ ስራ ምንድነው? እኔ ወንድና ወንድ ሴትና ሴት ከዛም በኋላ ደግሞ ጨምሮ እየኝ ወደን መናት አታዋርደን። አብይም በቃ ዝም በልና እዚሁ አጣጥፋና ከምንዋረድ የለም እኮ አብይ የሚባል ሰው የሚገለበጥ ሰው አይደለም። ተው እንጂ እናውቃለን እኮ ንፍርት ዘመድ እንደሆናችሁ አባታችሁ አንድ እንደሆነ እናውቃለን እኮ እናውቃለን። ቤተ መንግስትን ጠጅ በጠጅ ጠላ በጠላ የሚያደርግ በነገሰበት ዘመን ሰላም ነው። ቤተ መንግስትን ጸሎት በጸሎት መጽሐፍ ቅዱስ በመጽሐፍ ቅዱስ የሚያደርግ መሪ በመጣበት ጊዜ ምን አናደደው? የሮኬት ቀብር አፈር የአርባ ቀን አልሞላ አብጥታል። በቅጫ በለ በቡና ጠጣል። በረከት እንዳታገኝ መቦካ ላይ ብዙ ነገር አለ። ቆይቆ ትጠቀኝ አትጠቀኝ ትሰራለች ትወጣለች። እንቀናባታለን። ትንሽ ጠጋ በለ። ወዴት? ቆይሽ ትንሽ ላውራ። እጠጋለሁ አልኩ እጠጋለሁ። ገና ነው ጥልቆና አርፋለን። እኛ እንደፈለግ ዘና እንላለን። ወዴት እንሂድ? የትም ትገባለህ። 000 አረኳት። 14 ዓመት ሰራች። 14 ብር የላትም። ዜሮ አርካታለሁ። እሷ ዝቅኛ ከፍ ከፍ እንላለን። ባለው ዘመኗ ምንዋ ስራዋ ጤንነቷ አሁን ሄደን ጭንቅላቷ ለወጠን ልናሳብዳት ልንገላት ነው። ሉሲፌር ነኝ ጀግናው። ጉርፈራችን ጉርፈራችን አደባባይ ላይ ወጣች። እኮ ባዶ ልጆቿን ትምህርት ቤት አስቀረው። ባዶ ራቁቷን አስቀረው። ቤቷን ሸጠች። ምግብ ቤቷን ዘጋች። የምፈላ ነገር ቤት ውስጥ የለም። ባዶ ምንድነው አሁን እያረካት ያለ? አንተንና አብይን ልናጠፋ ነው የምንፈልገው። ምን ልታረጉ ነው የምትፈልጉት? አንተ በጫማላችን ላይ ስትሄድ እረር ነው የምንለው። ተቃጠል። ናዛል ወዚህ አምጡት። አትችልማ ሻል ያፍሽ ዝግና ከኛ ብረስ እጂ ስንላ አይ እሱ የናቴ ጸሎት ነው። አብይ ጋር እናንተ ዘመድ ናችሁ የምመስሉ ዝም ብዬ ሲያይ ማለት ነው። ዝም ብዬ ሲያይ በቃ ዘመድ ናችሁ። ለምን አንተ ትልቅ ገና እኮ ነህ ገና መች ተነካ ነው። እግር ላይ ራሱ እሳት እየነደደ አለው። አይኔ ብልጭ ይላል። ያለች ደግሞ በልሞ እኔ ስለሚቀጠቅጣችሁ ነው። አብይህን ደግሞ ለምን ትጠላለህ? ልቀቃት አንድ ጊዜ አብይን ልገለብጥና ድልስጠኝ። አንተ ነህ የከለከልከኝ። አንተ ነህ አብይን ለመገለበጥ የሚፈልግ ማን እንደሆነ አይታችኋል። አብይ ዛሬም ነገም ከነገ ወዲያም አይገለበጥም። ውድ ጠቅላይ ሚኒስትራችን እየገለበጠ ይኖራል። ድህነትን እየገለበጠ፣ ባዶነትን እየገለበጠ፣ የኢትዮጵያን ጉስቁልና እየገለበጠ፣ ኋላ ቀርነትን እየገለበጠ ይቀጥላል። እስኪ አንድ ሰው ይቀጥላል ይበል። አዎ ይቀጥላል። አለቃ ነኝ አለቃ
ነኝ ዳኖ የሚያድርጋችሁ እኔ ብር ስታጥ ወደ እኔ ተመጣ ወርቅ ብር አለ እቺ ቱጃል አድርጋስ ቁስ ብላ እንደዚህ ቀምስ ለብሳ እንዲ ትላለ አንተና አብይ ግን አቁም አቁም ደማ ፈሳለው ወንድና ወንድ ሴትና ሴት በቃ አበላሻለሁ ምድርቷን ጎረቤቷ ነኝ አሁን ዘምባሉ ላውራበት ላውራበት ዘመኑ አለቀቀ ትዳሩ አለቀቀ ለቀቀ እኮ ነው ማለት ታው ዳላርጋት እንደዚህ በጠራባ ነው ጣልኳት አስካም ነበረች ይሄው ጸጉሯን በምን ትሰራ ተጫወትኩባት እና ፍናታለን ሳትታይ ተዋረን በቃ ወሎታ ነበር ያስን ወሎታ የኛ ተመችቶኝ ነበር ማሰልጠኛችን ነበር እሷ ትጠቅመናለች ብዙ ነገር ታውቃለች ማና አንተ ግን እሷን ምታስቀያት እኔ ጎር ሉሲፈር ነኝ ዋናው ሉሲፈር ነኝ ከዛ የበቀል መንፈስ ነኝ ከዛ ድግምት ነኝ ድግምት ደግሞ እንብስላለች ብቻ ነው ብቻ በቀል ደግሞ እናቶ ከተከተችን ከተከተኳል ሉሲፈር ደግሞ ብር አትጸልይ ይዩነት እምቢ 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 አለች ሉሲፈር ያንተ ስራ ምንድነው እኔ ወንድና ወንድ ሴትና ሴት ከዛም በኋላ ደግሞ ጨምሮ ዝም በሉ ምንድናችሁ እናንተ ከዛ እበቀላችኋለሁ እበቀላችኋለሁ ስሙን የልጅ ልጅ አትችልማ እኔ ደግሞ በሳት ከተከታል እሺ በቃ እየኝ ወደን አላይ አኔ ልታጠፋ ነው እንዴ አለከለ በቃ አለከለኝ አለከለኝ የትንድ በእናታችሁ በእናታ አታዋርደን አብይም በቃ ዝም በልና እዚው አጣጥፋና ከምንዋረድ የለም እኮ አብይም ይባል ሰው የሚገለበጥ ሰው አይደለም ተው እንጂ እናውቃለን እኮ እንፍርድ ዘመድ እንደሆናችሁ አባታችሁ አንድ እንደሆነ እናውቃለን እኮ እናውቃለን እናውቃለን አውቆ ዘመባሉ ብዙ ዘመን የሚጠጣ የሚቅም የሚያጨስ ቤተ መንግስትን ጠጅ በጠጅ ጣላ በጣላ የሚያደርግ በነገሰበት ዘመን ሰላም ነው ቤተ መንግስትን ጸሎት በጸሎት መጽሐፍ ቅዱስ በመጽሐፍ ቅዱስ የሚያደርግ መሪ በመጣበት ጊዜ ምን አናደደው ምን አናደደው ማናይ መስሎ ነው አይደል አብይ ከሆነ እኛ እንዲበጠረባሷን እንደጣልና ተንጥለዋል ብለን ስንዘጋች አንተ ደግሞ ስትከለክለን ስንዘጋች ስትከለክለን እሷ ጌታዊ ይልሽ ረዳው እናቴ ተበልታለች እሱ ምናይበልና እናቴ ወግክ ብላለች ብላን አለክሳለ እኛ ግን አንተ ያብይ ስትደግ ብዙ ጊዜ ታዝበናል ለምን በኃይል 3 ጊዜ 2 ጀምሮ ያለ ነበር ዙፋኑ ጽኑ ነው ከቶ ያልተደፈረ ጉልበት ያለው ሁሉ ሚበረከክለት አጋንንት ለስሙ ይንቀጠቀጡለት እሱ የዘጋው የሚከፍት የለ የከፈተውን ሚዘጋ የለም በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ ፊቱ እንደ ፀሐይ ኢየሱስ የሚያበራ ነው ከበረዶ ይልቅ ጸጉሩ ነጭ ነው አይኖቹ እንደ ሳት እንደ በልባል ናቸው እንደ ብዙዎች ድምፁ አስፈሪ ነው ዮሐንስ አለ በክብር ቢያየው ፊቱ ወደኩኝ እንደ ሞተ ሰው ይሄ ነው ንጉሥ ይሄ ነው ንጉሥ ጩኸት ለንጉሥ ጩኸት ለንጉሥ ክብር ለንጉሥ ክብር ለንጉስ እንዲህ ነው ንጉስ ኢየሱስ ንጉስ አታልቅሽ ዛሬ አንቺ ቀን ነው ብዙ ነገር ነበረኝ ምግብ ቤት ነበረኝ ጸጉር ቤት የወንዶች ነበረኝ ሱቅ ነበረኝ በቃ ባንድ የት እንደገባ አላውቅም ባዶ እጄ ቀረሁ ከዛ ልጆቼን ትምህርት ቤት አስቆምኩኝ ከዛ ቤት ክራይ ሳኝው ለተው የደውሎ ውጪ በቃ እዛ ሰፈሪም ሰዎቹ በጠበጠችን አሉን በቃ ቤታችን በድንጋ ጥጥረን ሰጥተን ከዛ በቃ ድምፁ ረበሸን ቴሌቪዥን ተቃጠለ ሌላ ቴሌቪዥን ትንሽ ሰው ሰጠኝ ሶፋዬን ይቃይን ቂጤ ባዶ ቀረው ምንም ነገር የለኝም ምንም በቃ
ምንም ባለቤቴን ስራ ቆሞ ቤት ገባ። በቃ ዛሬ ብቻ ሲያወራ መጣው መኪና ውስጥ ማለት ነው። አንቴ ጎረቤቴ አሉና እሱ ነጥቀፈች ብርን ሰጥቻልን አሉ። እሱ ብቻ ነው ሌላውን ክፈች አለች። ሌላውን ክፈች ሌላው ይከፈት እሱ አይከፈት ከፈትና እሱም ብቻ አትክፈች እሱ ነው ምን ነገር የኔ ያዝ አለች። መጀመሪያ ወድ ስትቀርበኝ ሌላ ሃይማኖት መስዬ ነው የቀረብኩት። ሲያውኝ ጸልያለሁ ቴሌቪዥን ያንተ እንጂ አልከፍትም። በቃ ለምን እሱን ትከፍታለህ ሌላ ታይም እንደስሉኝ እኔ ደሞ ያላንድ ለምን አንተ የናቲ ጸሎት እናቲ ቀጥቀጥ ነው በደርግ ጊዜ እኔ ሳልወለድ እዚ ትምርት ጥሩ ስለሆነች አዲስ አበባ ስትመጣ አንድ ፈረንጅ ጌታን አገናኛትና ጌታ ስትቀበል ትምርቱን ጥላ ወደ ወለጋ ሄደች። ወለጋ ስትሄድ ከአባቴ ጋር ተገናኝታ አገባችና ወንጌሉን በጣም ተሰራ ነበር። ቀጠቀጧት እስር ቤት ውስጥ ዛሬ ሁላችን እንዲቁጭ ስንል ከኢየሱስ ላይ ብዙ ሰዎች ዋጋ ከፍለዋል የወንጌል ማለት ነው። እና በቃ ቀጠቀጧት ሽቦ አደረጓት። እኔን በእግዚአብሔር ጸሎት እኔን አገኝታ እኔንም እንዴት አንድ ልጅ ብቻ አዛብር ወይ አንተና አገልግዬ አይደል አንድ ልጅ ጨምርልኝ ብላ አንድ ሴት ልጅ እኔ ላይ ጨመረች። ሁለት ሆነው እንኳን እሷ ሞተች። በቃ እሷ ስትሞት በቃ እናቴ አሁን ነው የተሰማችኝ። እኔ የእናት ፍቅር እንደዚህ እንደሆነ ያላውቅም። በልጅነቴ ነው የሞተችና አሁን በቃ ልጆቼ ይላስቀብ ይልደብቅ ይልሽ በቃ የሚያረጉ ነገር ግራ ገባኝ። ግራ ሲገባኝ በቃ እናቴ ብዬ ሲያለቅስ እናትሽን ሞተች ማለት ወይኔ ሰውዬ በቃ አይዞሽ በርቺ እናትሽን ሞተች ማለት። ትላንትና ደውዬ ዋደኛዬ ያለችና 300 ብር ላክልኝ እዩ ጋሌ ነው አንድ ብር ኪሴ ውስጥ እንደ ስላት በቃ ጧት ስታልፊ ደውይልኝ እኔ ጎራብዬ አቀብልሻለሁ አለች። ከዛ እሺ ብዬ ስደውል ሰማች ሴትዮ ጎረቤቴ ቴሌቪዥኑ እንዳይከፈት የምትፈልገው ሰማችና 11 ሰዓት ደወለችልኝ ዛሬ። እኔ ልነሳ የልጆች ትንሽ ሩዝ እየቀቀልኩ ነበር አልተኛም እያለቀስኩ ከሰኞ ለታ ሰውዬው እጪ ብሎኛል። የት እንደምሄድ አላውቅም። ቤተሰብ እናቴ ሙታለች አባቴ ብዙም አይደለም የሱ ቤተሰብም እንዲናችሁ አላውቅም የት እንደምወርቅ በቃ ጭንቅላት ብቻ ሲያወራ መጣው ብላታ ምንም በቃ። ከዛም በኋላ 10 ሰዓት ለ 11 ሰዓት ደውላ ሲወጣ ግን ቢከፍች በር ላይ ቆማለች። ምን ሆነሽ ነንገትኩኝ እኔ በቃ ምን ሆነሽ ነው ምናምን ስላት እኔ ብሩ ልስጥሽና ትላንት ደውለሽ ብር ሲጠይቂ ስለሰማው ብሩ ልስጥሽና አትጂ የምትጂ ቦታ ነው ያውቃል አለች። ዲብላ ባፋ ሄው ጌታ ምስክሬ ነው እና በጣም ገረመኝ እንደነገትኩኝ ብሩ ከወሰድኩ ላልመጣ ነው። እኔ ደሞ የዛሬና ገኝቼ መዋል አልፈልግም እስከመጨረሻ መንፈሱ እንድሰበር ስለምፈልግ አለብኝ አውቃለሁ ወይኔ ወይኔ ነገር አለው በልሜ። ከዛ ብሩን ከተቀበል ብሩን እንዲበጅዋ ላይ አየውና እልሽ አልኳት ከችግረኝ እኔ ጠይቀሻለሁ ግን እንዴት ተነስተሽ መጥተሽ ባንዴ እንደዚህ አልሽ? እኔ እንደዚህ አጋንንት ያውቃል ብዬ አላስብም እኔ ብር እንዳጣችሁ ምናምን ያውቃል ብዬ በፍጹም በጣም ነው የደነገጥኩኝ። እንደዚህ አለችኝ ባለቤቴ ውስጥ ነው ስካፍት ልክቁም አለች። በቃ ምን ነው ምን ሆነሽ ነው ስላት አይ በቃ ብሩ ልስጥሽና አትጂ ካፏ ወጣ። አብይና እዩ በጣም ነው የሚያስጠሉት። እዩ ብሞት እኮ አብይ ይወርድ ነበር ያለችኝ እራሷ ጊዜ እሱንም ደሞ ስታናግረኝ ስልክ እኔ ደና ስልክ መልኝም ሽጫለውና ስልክ ምናምን አለ እንደዚህ ቤት ውስጥ ምስክር እንዳይሆን ይመስለኛል እንደማያውቀው ማለት ነው። ስልክ ምናምን አለ እንደዚህ ውስጥ እዚህ ቤት ውስጥ ትለኝና ወይ ውጭ ጠርታኝ ታናግረኛለች። አብይ እምወርደው እዩ ስሞት አንድና አንድ ነው ይሄ ትለኛለች። እዩ ወዴት ይሞታል? ሰይጣንን እየገደለ እየቀበረ እዩ ይቀጥላል። ስሜ ኦፍሴ ይባላል። የመጣው ከወሎታ ነው እና እዛብየር አድርግልኝ ነገር መጀመሪያ ስመጣ ጧት ነው የመጣው እና ቸርቹን መጥቻላቅም እየፈላለኩ የጠያየኩ ነው የመጣው። ከደረስኩ በኋላ ደግሞ ወገቤን አመመኝ እና አንዱ እግሬንም አመመኝ መቀመጥ አልቻልኩም በጣም ነው የሚያመኝ። ከዛ በቃ አጠገቤ ያለች ልጅ ነበረችና ያመመኝ ነው ስላት ይሄ መንፈስ ነውና ውጭ በይ አለችኝ። አይ ሊውጣ ሽንት ቤት ሊይ ሲላት አይ ቢያለችኝና ወጣ ቡና ጋበዘችኝ ቡና ጠጣው ተመለስኩ። ከዛ እዛብየር ሰው ሲመጣ ደስ አለኝ። ለምን ወደው ስለነበረ ደስ አለኝ። አለቀስኩኝ በቃ። ከዛም በኋላ እሱ ስብከቱን ጨርሶ ምናምን ከዛም በኋላ በቃ እንዴት እንደሆንኩ አላውቅም። ምግብ ቤት ነበረኝ። ምግብ ቤቴ ተዘግቷል። ጸጉር ቤት የወንዶቹ ጸጉር ቤት ነበረ ተዘግቷል። ሱቅ ነበረኝ። ከዛ ቤት ነበረኝ። ቤቴን ሽጫለሁ። ብሩ የት እንደምገባ አላውቅም። ጨርሻለሁ። ሁሉም ነገር ከእጄ ጨርሼ ባዶ ባንኩ ሳለ ነው እዚህ የመጣው ማለት ነው። አብይን እናጠፋ ነው የምንፈልገው። አንተ በጫማላችን ላይ ስትሄድ እርር ነው የምንለው። አብይ ጋር እናንተ ዘመድ ናችሁ የምመስሉ ዝም ብዬ ሲያይ ማለት ነው። ዝም ብዬ
ዝም ብዬ ሲያል ገና ኮነ ገና መች ተነካን እግር ላይ ራሱ እሳት እየነደደ አይኔ ብልጭ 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 ላ እኔ ስለሚቀጠቅጣችሁ ነው። አብይህን ደግሞ ለምን ትጠላላችሁ? እንብያለ አብይን ገለብጥና ድፍጣኝ አንተ ነህ ከለከልከኝ። አብይ ዛሬም ነገም ከነገ ወዲያ ማይገለበጠው እየገለበጠ ይኖራል። ድህነትን እየገለበጠ የኢትዮጵያን ጉስቁልና እየገለበጠ ኋላ ቀርነትን እየገለበጠ ደም አፈሳለሁ ወንድና ወንድ ሴትና ሴት አበላሻለሁ ምድርቷን። ዋናው ሉሲፈር ነኝ፣ ከዛ የበቀል መንፈስ ነኝ፣ ከዛ ድግምት ነኝ። ሉሲፈር ያንተ ስራ ምንድነው? እኔ ወንድና ወንድ ሴትና ሴት ከዛም በኋላ ደግሞ ጨምሮ እየኝ ወደን በእናት አታዋርደን አብጂም በቃ ዝም በልና እዚሁ አጣጥፋና ከምንዋረድ የለም እኮ አብይ የሚባል ሰው የሚገለበጥ ሰው አይደለም። ተው እንጂ እናውቃለን እኮ እንፍርድ ዘመድ እንደሆናችሁ አባታችሁ አንድ እንደሆነ እናውቃለን እኮ እናውቃለን። ቤተ መንግስትን ጠጅ በጠጅ ጠላ በጠላ የሚያደርግ በነገሰበት ዘመን ሰላም ነው። ቤተ መንግስትን ጸሎት በጸሎት መጽሐፍ ቅዱስ በመጽሐፍ ቅዱስ የሚያደርግ መሪ በመጣበት ጊዜ ምን አናደደው? በልሜ መጥፎ መጥፎ ነገር በከቅርብ ጊዜ ወደዚህ ደግሞ በቃ ማውንልም አለ ልጆቼ ላይ ራሴ ላይ እንኳን አለ በቃ እና ፈራሉ ነበር። በልሜ ሲያይ በቃ ይሄ የሰይጣን ስራ ነው እንጂ የእግዚአብሔር ስራ አይደለም ላለ መጥቼ መላቅም በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ በሱ ስለተፈታው በጣም ደስ ብሎኛል። ወደዋለሁ ስለምወደው መስለኛል እግዚአብሔር በሱ አልፎ ነጻ ስለአወጣኝ ደስ ብሎኛል። በጣም ደስ ብሎኛል አመሰግናለሁ። እድሜና ጤና ስጠው ወቅምለው ነገር የለም። ትንሽ ማወራት ይቀራል። እየተቃጠልክ አውራ አለ ድግምት ድግምት አለ። በቀብር አፈር የሮጌት ቀብር አፈር የ40 ቀን አልበላ አምጥታል። በቅንጫ በላ በቡና አጠጣን እንድትራመድ በጫማ ጨምረን በበሯ ጨምረን በቤቷ ጨምረን በረከት እንዳታገኝ መቦካ ላይ ብዙ ነገር አለ። ቆይ ቆይ ትጠቃኝ አትጠቃኝ በረከት አሳጠነ ትሰራለች ትሮጣለች ትወጣለች እንቀናባታለን እንቀናባታለን ልቀቁ አትጠቃኝ እዩ አትጠቃኝ እስቲ እዩ ትንሽ ጠጋ በለው ወዴት? ቆይ እሺ ትንሽ ላውራ እጠጋለሁ አልኩ እጠጋለሁ። ገና ነው በእንትን በቅንጨ ማበለናት ማጸና ውስጥ አስገባ ምን አለ በቡና ጠጣ በወተት ጠጣ ቦርሳ ውስጥ ብር እንዳይበረክትላት ብር እንዳይበረክት ያዘችው እንዳይበረክት በጥብጠን ቦርሳ አለ ጨመርንላት ጨመርንላት። ምንም የቀረ ነገር የለም። ትነግዳለች ትሰራለች ትሮጣለች አንድ ነገር የለም። ልጆቿ ይለፋሉ ከእሷ ጋር ወደ ይላሉ ወደዛ ይላሉ ልጆቿ ይልካሉ የት እንደሚገባት አያሳዝንም? አንጀት ይበላል እኮ እስከ መስከረም። ከመስከረም በኋላስ በጥቁር ዶሮ ደግሞ የሚዘንብ ነበረ። ጥቁር ዶሮ አንገት ቆርጠን እንቁላል የባባይን አድርገን በቆላ ውስጥ ከተንላት የሚዘን ትሰራ ነበረ። እማ የእናንተ ስራ እንደሆነ እናውቃለን። ዶሮ እኮ ይሰቃያል እዚህ ሀገር ስንጸልይ እዛ ያለ ዶሮ ሁሉ እፈ ይላል። ሟርተኛው ሲሰበር እፎ አንገቴ በኔ ላይ ይቆያል ይላል። ሟርተኛ ሲሰበር አንተ ብቻ መሰለ ዶሮ ያገኘውን ሁሉ ኳ አርጎ በር ላይ ይጥላል። እቺን አንስቶ ነገር ተበተነባት ሁሉ ነገር ጨረስንባት ሁሉ ነገር። አሁን እሷ ነው የቀራችን ደሞ አመጣጠ ሲሆን ጨረሰ ልጆቿ ጋር አጋጫለሁ አከለና ወላታለ ለቃት ውጣ አንድ ለመጨረሻ ጊዜ ጮህ ሂድ ክብር እልልታ ለኢየሱስ ይሁን። ከማን ጋር ነው የመጣሽው? ልጆቿ ነው እስኪ ኑ። የኔ እናት ደህና ናችሁ? እንዴት አላችሁ? ልጆቿ ዛሬ ቤታችሁ ተጎበኘበት ቀን ነው። ደህና ነሽ? አይዞሽ። ሃይ እናት። እናት እኮ ድንቅ ናት። በቃ ዛሬ ተፈታሽ። ትደክማለች፣ ትሰራለች፣ ትወጣለች፣ ትወርዳለች። ባዶ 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 ባዶ። ዛሬ ይሄ ታሪክ ሊቀየር ቀኑ ሆኗል። ለመጀመሪያ ጊዜ ነው የመጣሽው?
በቃ ነግዳለሁ፣ ሰራለሁ፣ ምን ይላለሁ፣ ልጆች ከውጭ ይልካሉ፣ ምን ውስጥ እንደምገባ ነ እንጃ። እስቲ ጤና የለኝ ምን የለኝ፣ በቃ ግራ ገባኝ። ከብት ገዛለሁ፣ የት እንደሚሄድብኝ አላውቅም። የልጆቼን ቤቱ ላሸጥኩኝ፣ ወንድሜ ይገዛልኝ ቤቱ ላሸጥኩኝ፣ እንዳደረግኩት አላውቅም። ግራ ገብቶኝ ነው እንትን ወደዚህ ሊሄድ ብዬ የወጣሁት። ምንም የለም፣ እኔም እንዳደረግኩት አላውቅም። ወይ በልቼ አይደለም፣ ወይ ለብሼበት አይደለም። እንዴት አድርጌ እንደሚሸጥ ቤትን የመሰለ ነገር መሬትን የመሰለ ነገር አላውቀውም። እኔ ምንም ነገር ውስጤ ብቻ እብዶኛለሁ። በቅርብ እኮ የሟርተኞች አንደበት ይዘጋ። አረ የተረገሙ ይሁኑ፣ አይለምልሙ፣ በምትኖሩበት አካባቢ ስፍራ አያገኙ፣ ጸንቶ አይቁሙ፣ ቀና ብሎ አይሂዱ። የእግዚአብሔር ሞገስ በእናንተ ላይ ይክበድ። ቦታቸውን ለቆ ይሹ። እንድትነቀሉ የሚፈልጉ በእግዚአብሔር ቃል ይነቀሉ። መንገዳችሁ ላይ የሚቆሙ የተመቱ ይሆኑ። ደስ ብሎሻል? በጣም ደስ ብሎኛል። ወፍጮ ቤት ከፈተች፣ መጋዘን ከፈተች፣ በቃ ሁሉ ነገር ኪሳራ። ቤቶቹን በቃ መሬት የቦታው ነበር የልጆቹ በቃ ሽጣ፣ ብሩ ራሱ የለም። እንደዚህ አልነበረችም። በጣም ቀይና ወፍራም ሴትዮ ነበረች። አሁን ነው ከሁለት ዓመት በኋላ እንደዚህ በጣም ደማ መጥቶ ጥቁር አረጋት። በጣም ቀይ ነበረች። ምን ተሰማችሁ ታዲያ? በጣም ደስ ብሎኛል። መጀመሪያ ጊዜ ነው የመጣሁት። እሷ ትመላለሳለች። ኦኬ። ምንድን ነው ሃይማኖቷ? ሁለቱ ኦርቶዶክስ ናቸው። ዋው! እኔ በጌታ ነኝ። እማማ ኢየሱስ ክርስቶስ ይወድሻል። አሜን። ኢየሱስን ማወቅ ብቻውን በቂ አይደለም፣ መመስከር ያስፈልጋል። በአፍሽ መመስከር ትፈልጋለሽ? ያ ወጣቷ ጌታን መቀበል ትፈልጋለሽ? ጀምር። እኔ እፈልጋለሁ። እመጣ ነበር። እሺ፣ እጃችሁን አንሱና ከኔ ጋር በሉ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን ዘመኔን ለአንተ ሰጥቻለሁ። አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ። ጌትነትህን ለዓለም ሁሉ አውጃለሁ። ስምን በህይወት መዝገብ ላይ ጻፍልኝ። ልጅ አድርጌ ስለተቀበልከኝ አመሰግናለሁ። አሜን። ወዳችኋለሁ። ሰላም ይብዛላችሁ። ወደ ቦታችሁ ተመለሱ። ታንክ ዩ። ደብይ ፈለገች ይባላል። ብዙ ነገር ይሯሯጣለሁ እንደ ወንድ፣ ግን ያው ልጆቼም ውጪ ቢሄዱ ቢልኩልኝ ምንም የተገዛውም ነገር ምንም፣ በቃ ብቻ ይሄ ነው ብዬ ማቀው ነገር የለም። ምንም የዘንቤ ከፈትኩኝ የት እንደሄደ አላቅም። ወፍጮ ገዛው፣ ኮንትሬን ገዛው፣ ተሽጦ በቃ እንደተሸጠ ነው ነገር። ዮ የት እንደሚገባ አላቀው። ወይ ለብሼበት በልቼ ጠግቤ ማደላ፣ ልጆቼን አበልቼ ማደላ፣ የልጆቼን ላብም እንደዛው ከውጭ እየላኩ ልጆቼ በጣም በቃ እንትን ብዬ ልጆቼን ሁሉ ሳቆርቅዝ ነው የሚታወቀኝ። ግን ሰራለሁ ብዬ ነው ማደርገው። ሳደርገው ዛሬ የሆነ በቃ እህል ራሱ 20 ኩንታል 30 ኩንታል ባወርድ ሳምንት ሳይቆየት እንደሚገባ አላቅም። ብሩንም አላይም እህሉንም አላይም። እና ቆይቷል። ፈተናይ በጣም የከበደ ነበረ። ወደዛ ብሄድ ይሻለኛል ወይ በዚህ ማልኩ በዚህ ማልኩ ጤናዬን የማጣው ወደ ሐኪም ቤት ወደ ክኒኒ በጣም ችግር ላይ ነበርኩኝ። ፈተናም ሲበዛብኝ ለዛ ብዬ ነው አሁን እስቲ ቆይ ወደ ዩጩፋ ልሂድና ራሴን ልያ ወይ ልጆችንም ቤተሰቦችንም ልጆችንም አቆረቁስኩ ወይ ተጠቅሜ አይደለ ለእኔ ብላ አንዷ በሰው ሀገር ቀራች ጭራሽ። እና በጣም ትለፋለች። አሁን ተቃጥላ አሁን ተናዳ አሁን አልቅሳ አሁን ትልክልኛለች። አሁን ራሱ አሁን ማለት ነው። ባለፈውም ሱክ ፈቺ ብለኝ ደግሞ ግራ ስለት አንድ 70 ሺ ምናምን 60 ሺ ነው 70 ሺ ላከችልኝ። ከፈትኩኝ እንደ ሰው እየሰራውኝ ወዴት እንደወጣ አላቀው ምን ውስጥ እንደገባ ማለት ከእጄ ብቻ ከሱቁ ሙልጭ ስላየሁት ማለት ነው። እግዚአብሔር ይባርከው እዩ ጩፋም የእግዚአብሔር ሰው ጌታ ይባርከው ያኑረው። በእዩ ጩፋ በኩል አድኖኛል። የሮጌት ቀቢር አፈር የአርባ ቀን አልሞላ አምጥታል። በቅንጫ በለ በቡና ጠጣን በረከት እንዳታገኝ መቦካ ላይ ብዙ ነገር አለ። ቆይ ቆይ ትጠቃኝ አትጠቃኝ ትሰራለች ትወጣለች እንቀናባታለን። ትንሽ ጠጋ በለ። ወዴት? ቆይ ትንሽ ላውራ። እጠጋለሁ አልኩ እጠጋለሁ። ገና ነው ተፈውሻለሁ። እዚህ ስላደረሰኝም አመሰግናለሁ። ማለት የሚሮጥባት ነገር ነበር፣ በቃ ውስጧ ስር የሚሮጥ ነገር ነበረ። እና ያው ከዚህ ሁሉ ነገር ያው ሐኪም ቤትም ብዙ ብር ነው የምትጨርሰው። በጣም በቃ በወር ብዙ ጊዜ ነው የምትሄደው፣ ግን ምንም የለብሽም ታይፎድ እና ታይፈስ ምናምን የምትባለው እና ብዙ ቦታ ሐኪም ቤት ሄዳለች እና ምንም ለውጥ የለውም። ያው እግዚአብሔር ያው በእዩ አማካኝነት እንግዲህ ነጻ ወጥታለች። ያው እግዚአብሔርን ማመሰግነዋለው። እዩም ያው ቤተሰቡ ልጆቹ ይባረኩ፣ አገልግሎቱ ይባረክ። ቤተሰቤ ላይ በሆነው ነገር በጣም ደስ ብሎኛል እና እኔ ነኝ እንድትመጣ ወደዚህ ያረኳትኝ። እኔ ኦርቶዶክስ ነኝ፣ አማኝ አይደለሁም።
እና ቢያንስ አንድ አራት አምስት እመጥቻለሁ። ዛሬ እሷን ይዣት ልምጣቢ እንሂድ ብያት ነው ይዣት የመጣሁት። እና አሁን ጌታን ተቀብያለሁ። እዩን በጣም ነው የምወደው። በቲቪም ቤት የሆነ ጊዜ እዚህ መጥቼ ከሄድኩኝ በኋላ ከፈትኩላቸው ቤትም በቃ እሱን ብቻ ነው የሚያዩት። እና በቃ በዛ ምክንያት እሷም ቁጭ ብላ ታያለች። በዛ ይዣት መጣሁኝ። ያው በመጣሁበት ሰዓት ያየሁትን ስላየው ነጻ የወጡ ሰዎች ስለነበሩ እኔም እሷ ለምን ይዤ አልመጣም ብዬ እሷን ወደዚህ ጋበዝኳት። እግዚአብሔርን አመሰግነዋለሁ። ዘመኗን በላው። አንተ አንድ አመት ቁጭ ብትል እኮ እናርፋለን እኛ። አንተ አንድ አመት ቁጭ ብትል እኛ እንደፈለግ ዘና እንላለን። ወዴት እንድ የትም ትገባለ። ዜሮ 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 አረኳት። 14 አመት ሰራች፣ 14 ብር የላትም። ዜሮ አርከታለሁ። እሷ ዝቅኛ ከፍ ከፍ እንላለን። ባለዋ ዘመኗ ምንዋ ስራዋ ጤንነቷን አሁን ሄደን ሄደን ጭንቅላቷ ለወጠን ልናሳቡዳት ልንገላት ነው ለንገላት ነው። ደግሞ አዲስ አበባ ሄዳለሁ። እየውጋ እየውጋ ለምትሎ ዛሬ ቀኔ ነው ብላ ደብዳቤ ጽፋ መጣች። ላይ እዩ ሞቲም ዋቀዮ እዩ ትየቴ በሬሲቴ ሞቱማ ዋቀዮ። የጸለያችሁት ነገር፣ የለመናችሁት ጉዳይ፣ የጠየቃችሁት ጉዳይ፣ ምኞታችሁ፣ የልባችሁ ጥያቄ አምስት ቀን ብቻ ነው የሚቀራት። ገላታለሁ። መኪና ስራ አስገብቼ አሳብጃታለሁ። ጭንቅላቷ ላይ ነኝ ወጥቻለሁ። አሁን እንዲሁ ትዞራለች። ስራ ውስጥ አገባ ቢሮ ስገባ ታለቅሳለች። አሁን ከዛ ያወጣልን ገላት ነበረ፣ ግን እዚህ ተያዝን። ወንድሙ ዋጋ መጣ ተያዘች። አምስት ቀን ነበረ ቀለው። አዎ ገላታለች። መኪና ስራ ጎማውን ቀለም ለአምስት ቀን ተዋረድ ነው። ወይኔ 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 ወይ አንተ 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 ዘመኗ አለቀኝ። ሶስት ጊዜ እየጮክ ሁለት ለመጨረሻ ጊዜ በጣም ብዙ ክብር ከብዙ ልልታ ጋር ለናዝረቱ ኢየሱስ ይሁን። ሃሌሉያ። የኔ እናት ተነሽ፣ ለዘላለም ነፃ ወጣሽ። አሜን። ከየት ነው የመጣሽው? ከመቻራ ወደ አረርጌ ማለት ነው። በቃ ያንቺ ጉዳይ፣ የቤተሰቦችሽ ጉዳይ በሙሉ ተለቀቀ፣ ተለቀቀ። እስኪ ጉባኤ ተለቀቀ በሉት። የ14 ዓመት ባዶነት በሙላት ተቀየረ። አጋንንታዊ አሰራር ተሰበረ፣ ተሰበረ፣ ተሰበረ። ደብዳቤ ጽፌ ነው ከቤት የወጣሁት። ምን ብለሽ ነው የጻብሽ? ያዋቀ እዩ ጀደ ነብረር ነርቢያረነ ዱብሲ በልበሎተ ኮጭፈ ምናራበኒ በልበለ ፈያኮት ይነራበኒ በልበለ ዲበና አስናበኒ በልበለ ገይላ አስናበሊ በልበለ ጉዲና አስናበሊ በረበራነ ኤብሲ ያዋቀ እዩ ሆነ። አሜን። ስላመነች ሆነ። የኔ እናት የሞትን አዋጅ ኢየሱስ ሽሮታል። አሜን።